በድንጋይ ተወግረው አፍንጫቸውና መላሳቸው ተቆርጠው የሞቱት እዚህ ተአምረ ማርያም ላይ ተጽፏል። በምን ምክንያት ነው? ለመስቀል አንሰግድም በማለታቸው ምክንያት፣ ዋው ለእንጨቱ አንሰግድም በማለታቸው ምክንያት በአጼ ዘርዓ ያዕቆብ ዘመነ መንግስት መላሳቸውና አፍንጫቸው ተቆርጦ በድንጋይ ተወግረው ተገድለዋል። የክርስቶስ ደቀ መዛሙርት እዚህ ተአምረ ማርያም የፈረስ አጎዛ ሁሉ በላያቸው ላይ ተነድቶባቸዋል። እዚህ ደብረ ምን ጉድጓድ ውስጥ ጉድጓድ ውስጥ ተቀብረው በላያቸው ላይ አንገታቸው ከላይ ወጥቶ ማለት ነው። አንገታቸው ከላይ ወጥቶ ሰውነታቸው ቀብረው ፈረሶች እንዲሄዱባቸው በቃ እንዲራመዱባቸው አድርገዋል። ያላረጉት ግፍ የለም። ስለዚህ ይሄ ወንጌል በእንደዚህ አይነት አይጠፋም። እነ ዘርዓ ያዕቆብ ይሄ ሁሉ ቢያደርጉም ማለት ነው። ስለዚህ ለዚህ መስቀል ክብር በመፍራትና በመንቀጥቀጥ እንስገድ ይላል። በጣም የሚገርመውና የሚደንቀው ነገር ልንገር ፓስተር፣ እዚህ ጋር ምን ይላል? በበትረ ዝንቱ መስቀል ሐዋርያቲሁ ለዘሞተ እንዘ ይገብሩ መንክራተ። ሐዋርያቲሁ ለዘሞተ ማለት የሞተው የክርስቶስ ደቀ መዛሙርት በዚህ የእንጨት መስቀል ተአምራት አድርገዋል ነው የሚለው። እስቲ ፓስተር ንገረኝ ከመጽሐፍ ቅዱስ ውስጥ እውነት በዚህ በትር መስቀል ተአምራት ያደረገ የትኛው ሐዋርያ ነው? በእውነት ያደረገ ካለ እኛም ይህንን መስቀል በቃ እንጠቀምበታለን፣ አጋንንትን ለማስወጣት ያደረገ ካለ መጽሐፍ ቅዱስ ውስጥ አለ ወይ? ፓስተር እስቲ ይሄን አንድም አላነበብንም እስከ ዛሬ ድረስ። ምክንያቱም ደቀ መዛሙርቱም ሐዋርያቱም ሁሉም አጋንንትን ሲያስወጡ በሽተኞችን ሲፈውሱ የነበረው በኢየሱስ ክርስቶስ ስም ነው። ከዛ ያለፈ ሌላ አንዳችም ነገር በሐዋርያ ስራ መጽሐፍ ላይ እንግዲህ አልተጻፈም። አልተጻፈም በእንጨቱ